ነጋም ያለው አሉ የትኛው ሊያወጣን ደነበር ግጠኛው ነው ባላወራሽም አጫሉ ብዙ ጊዜ ካየሽ ባላዊ ምናምን በሚሰራው ነበር ታውቀው ባሁን ስራውቹ ግን ትንሽ ለየት ብሎ ነበር ለመቅረብ ያሰበው ነበር መሞቱ በፊት 15 ቀን በፊት ይመስለኛል ኤሰንጀርታ የሚል ዘፈን ነው ኤሰንጀርታ የሚል ዘፈን ሰራ ነው እዚ ሙሉ ነው ዘፈኑ በጥሙም ሙሉም ጨርሶ ነው የገባው እንዳጋጣሚ እና ሙዚቃውም አልቋል ሱን ፋይናል ያደረግን ያለነው ምክንያቱም የዛን ቀን ማታ ራሱ ነው ደውሎ ነበር ሰኞ ቀን የተገደለ ቀን ደውሎ ነበር አንድ ሰዓት አካባቢ ነው ደውለው ደውሮም የተነጋገረው በዚህ ሙዚቃ ዙሪያ ነው ለምን ላይቭ ሙዚቃዎች ይግቡ ቤዝ ጊታር ምናምን ሳክስፎን ምናምን ይቀዱ በሚለው ጉዳይ አውራን በዛ ጉዳይ ነው ስናወራ የነበረውና እሱ ጋር የተነጋገርንበት መሰረት አሁን በዛ እሱ በሚፈልግበት መንገድ ነው ስለፈለግን እኛም ሐሳባችን ተመሳሳይ ነበር ስለዚህ የሙሉ ባንድ ስሜት እንዲኖረው አስበን ስለነበር እነዛ ሙዚቃዎችን እየቀዳን ያለነው ሰሞኑን ቤዝ ጊታር ተቀርቷል የተለያዩ ለዚህ ጊታር ሊድ ጊታር ምናምን ይገባሉ እንደዛ ግን ስንጨርስ ከሚመረከተው አካል ጋር በመዋራትና ከቤተሰቦቹ ጋር አድርገን ያው ዘፈኑን እናስረክባለን ነገሮች ሰላም ሲሆኑ ይጀምራቸው ስራዎች በሙሉ ይወጣል አለቀው Shirio nugamote eo aro marte male yo tiko turte male e bae da galanjira nuga barba chanjora nuga barba chanjora charu betam tru sew no betam ruhu no azay no bla hageru le hizbu yinora lij no uska hun le rasu yinora imesleny ma janu ahun le rasu beminorbet saat no yetekejo sakakan imesamman ማጣቴ እሱ ደሞ ልጆቹን ሳያይ ልጆቹን ሳያሳድግ ምን እንደሚሆኑ አንድ ተምሮ እንኳን አንዷ ብጨርስለት ደስ ለኝ ነበር እግዚአብሔር አላለለት በተለይ ቻን ታላቅ ልጅ ወቢ ኦቨር በሚባል ደረጃ ለምዷታል እሷን በጣም ለምዷለች የወደፊት ፍራቻዬ ምናልባት ለሷ ከሷ በሚነሱብኝ ጥያቄዎች የምመለሰው ነገር ነው የኔ ፍራቻ ቼ መጨረሻ ናት በደንብ ይዋል ይሰኔ እዳኪኑባኔ ይሰኔ አናትን ፈቀኔ ይሰኔ አናትን ፈቀኔ